ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ የምናየው ምንድን ነው፣ ብዙን ጊዜ ፒሲያችን ስንከፍት ወይም ላፕቶፓችን ስንከፍት በፈለግነው ሰዓት አይከፍትልንም። እሱን እንዴት አድርገን ማስተካከል እንችላለን የሚለውን እዚህ ላይ ስክሪኑ ላይ የምታዩትን ኮማንዶች ተጠቅመን እንዴት ክሊን ማድረግ እንደምንችል እና ላፕቶፓችን ወይም ኮምፒውተራችን ቢዚ እንዳይሆንብን የምናስተካክላቸውን ነገሮች አሉ። እሱን እናያለን ማለት ነው። ስለዚህ እዚህ ላይ የምታዩቸው ስክሪኑ ላይ አምስት ነገሮች አሉ። በእነዚህ እንዴት ክሊን ማድረግ እንችላለን፣ ኮምፒውተራችንን በየጊዜው እየገባን በእነዚህ ሜቶዶች ክሊን ማድረግ እንችላለን እና እንዲሁም ቢዚ እንዳይሆንብን የምንፈልገውን አፕ በምንፈልገው ጊዜ ለመክፈት ብዙን ጊዜ እንቸገራለን ማለት ነው። ስለዚህ እሱን ለማስቀረት ምን ማድረግ አለብን፣ የትኛውን እናስተካክል የሚለውን እሱ እናያለን ማለት ነው። እዛ በፊት ግን ዩቱብ ቻናል አለኝ፣ እሱን ሳብስክራይብ አድርጉት። ስለዚህ አሁን ወደ ቪዲዮ እንድና ምንድን ነው የምናደርገው፣ ኬወርድ ላይ አንደኛ እንትኑን እነዚህን የምታዩቸውን ስክሪኑ ላይ የምታዩቸው አምስት ነገሮች አሉ፣ እነሱን የምንጠቀምበት አለ። ስለዚህ እሱን ለማድረግ ኬቦርድ ላይ ዊንዶ ምልክትና አር በመጫን ከዚህ ላይ ይችን ራን ዊንዶ ወይም ይቺ አሁን የተከፈተችው ቦክስ ትመጣለች። እሱ ላይ እየጻፍን ሶስቶችን ከአንድ እስከ ሶስት ባሉት በዚህ ነው የምንሰራው ማለት ነው። ስለዚህ ምን እናደርጋለን፣ እዚህ ላይ በዚህ መንገድ ጽፈን እንትንላለን። ሌላኛው ይችን ለማምጣት ዊንዶ ቴን የምትጠቀም ከሆነ እኔ አጋጣሚ ወደ ዊንዶ 11 ቀይሬዋለሁ። ስለዚህ ሁለቱንም እናያለን። ዊንዶ ቴን የምትጠቀሙ ከሆናቸው በዚህ ላይ ስታርት ስትነኩ ራን የሚላለ ራን የምትለዋን መክፈት ትችላላችሁ። የኔ ዊንዶ 11 ስለሆነ ነው እንጂ ራን የሚለው ይመጣላችኋል፣ ዊንዶ ቴን ከተጠቃሚ ከሆናችሁ ማለት ነው። ሌላኛው ራን የምትለዋን ለማምጣት እዚህ ጋር ሰርች በተን ላይ እንገባና ሰርች ምልክቷ ላይ ያለች ዊንዶ 11 ተጠቃሚ ከሆናችሁም ዊንዶ 11ም ከተጠቃሚ ወይም ዊንዶ 10 ወይም ዊንዶ 11 ለሁለቱ ይሆናል። ሶ ምን ብለን እንጽፋለን? እዚህ ላይ ራን ብለን ብንጽፍ ይመጣልናል ማለት ነው። እዚህ ጋር እንደምታዩት በዚህ መንገድ መክፈት እንችላለን ማለት ችን ራን የምትለዋን በቀላሉ መክፈት እንችላለን ማለት ነው። በዚህ መንገድ ከፍታችሁ እኔ የማሳያችሁን ነገር መስራት ትችላላችሁ ማለት ነው። ዊንዶ 11 እንዴት አፕዴት እንደሚደረግ እንዴት ዳውንሎድ እንደሚደረግ ዩቲዩብ ላይ የለቀቁት ቪዲዮ አለ፣ እሱን ማየት ትችላላችሁ። ሶ ወደ ዛሬው ፕሮግራም እንሄድና ምንድን ነው የምናደርገው፣ እኔ ዊንዶ አር ብዬ ልጻፍና መጀመሪያ ቴምፕ ብለን እንጽፋለን። እዚ ላይ እንደምታዩት ቴምፕ ብለን ይችን ስክሪን የምታዩትን ኦኬ ይችን ቴምፕ ብለን እንጽፋለን። እንደዚህ ቴምፕ ብለን ከጻፍን በኋላ ኦኬ ነው የምንለው። ኦኬ ስንለው እንግዲህ እንደምታዩት ብዙ ነገር ያመጣንላል። ይህን ዙም ላድርገው እና ላሳያችሁ። እንደምታዩት ይህንን ይመስላል። በጣም ብዙ እኛ የማናቃቸው ፋይሎች፣ የተደበቁ ፋይሎች አሉ። ምንም አይጠቅሙን፣ ለእኛ አይጠቅሙም፣ ግን ኮምፒውተራችንን ብዙ ጊዜ ቢዚ ያደርጉብናል እነዚህ ነገሮች ማለት ነው። ስለዚህ ከአምስቱ ነገሮች አንዱ ምንድን ነው፣ ይህንን ቴምፕ ብለን እንጽፋለን። ይህን እንደዚህ ይመጣልን ማለት ነው። የእናንተ አሁን ከዛሬ በፊት ይህን ነገር ያልተጠቀማችሁ ሰዎች በጣም ብዙ ነው የሚያመጣላችሁ። እኔ ግን ብዙን ጊዜ እጠቀማለሁ፣ ግን በየጊዜው ይህንን ፋይል ሁሌም ያመጣል። በየጊዜው ቢያንስ በሳምንት ምናምን እየገባ እንደዚህ እያደረግን አሁን ባሳያችሁ መንገድ የገባን ሰርች ማድረግ እንችላለን። ሰው ምንድነው የምናደርገው እዚህ ላይ እንደዚህ ሲያመጣልን ይህን በሙሉ ፋይሎች አንደኛ ኮንትሮል ኤ ብለን ሁሉንም ሴሌክት እናደርጋለን። ወይም በማውዛችን እንዲያደርግን ሁሉንም ሰሌክት አድርገን ሁሉንም ሰሌክት እናደርግና ድሌት እንነካለን ማለት ነው። ስለዚህ እኔ ብዙ ጊዜ የምትጠቀመው ኮንትሮል ኤ ነው። ኮንትሮል ኤ ማለት ሰሌክት ሁሉንም የምንጠቀምበትን ፋይል ሰሌክት አድርግልኝ እንደማለት ነው። ሶ እኔ በዚህ ነው የምጠቀመው፣ እናንተም እንደዚህ አድርጋችሁ መጠቀም ትችላላችሁ። ስለዚህ እንደዚህ እናደርግና ድሌት የምትለው እንነካለን። እዚህ ላይ
ድሌት ስለይ ድሌት የሚላለ እንግዲህ ዊንዶ 11 የተለያዩ ፊቸሮችን አመጣል ዊንዶ 10 ተጠቃሚ ሆናችሁ ያው ታውቁታላችሁ ስለዚህ በዚህ መንገድ ድሌት ማድረግ እንችላለን አለዛ ኪቦርድ ላይ ድሌት ምትላለች እሷን መንካት እንችላለን በዚህ መንገድ ሁሉንም ድሌት እንላለን ማለት ነው ምንም ያመጣው ኮምፒውተራችን ላይ የሚያመጣው ኢፌክት ወይም ዳታችን የሚጠፋ ነገር የለም ስለዚህ እንደዛርገን ክሊን እናረጋዋለን ይሄንን ዘግተን እንወጣለን አሁንም እንደገና ቀድም ባሳየዋችሁ መንገድ ራን ብለን እንፈልጋለን እቺን ራን ቦክሷን እናመጣና ምን ብለን እንጽፋለን ቀድም ቴምፕ ብለን እየጻፍነው አስተዋጽኦ አሁን ደግሞ እቺን ፐርሰንት ምልክቷን እናረግና ቴምፕ ነው ከዛሬ በፊት ተጠቅሞት ያመጣልኛል ስለዚህ እናንተ ስላልተጠቀማችሁት ይሄንን መጠቀም አለባችሁ ማለት ነው ፐርሰንት ምልክት አዛ TEMP ከዛ ፐርሰንት ምልክቷን ታረጉና ኦኬ ትሉታላችሁ ማለት ነው እዚህ ጋርም እንደምታዩት ይወላችሁ በጣም ብዙ ፋይል ነው የሚያመጣልን እኛ እናውቀውም የት ላይ እንዳለ ወይም ይሄ ቴምፖራሪ ፋይል ይባላል እዚህ ላይ እንደምታዩት ቴምፖራሪ ፋይል ይባላል ይሄ ማለት ነው ስለዚህ እነዚህን ፒሲያችንን ወይም ኮምፒውተራችንን ብዙ ጊዜ ቢዚ ያደርጉናል ማለት ነው አፕሊኬሽን ስንከፍት ምን ስንል ስንሰራ ቶሎ አይከፍትልንም ሶ ቢዚ ከሚያደርገንብን ውስጥ አንደኛው ይሄኛው ነው ማለት ስለዚህ ቀድም እንዳልኳቸው ነው እኔ ኮንትሮል ኤ ነው ማድረግ አነዛ በማውዛችሁ ሁሉንም ሰሌክት አድርጉና ድሌትን ያውን ወይ ራይት ክሊክ አድርጋችሁ ድሌትን ትላንት ፈልጋላችሁ አለዚያ ኪቦርድ ላይ ድሌት ምትላለች እኔ እቺን ድሌት አደርጋለሁ ማለት ኪቦርድ ላይ ስለዚህ እንደዚህ ያመጣልኛል ስኪፕ ለዋለሁ አንዳንድ ፋይሎች አሉ ኖርማሊ የማይጠፉ አሉ አሁን እዚህ ላይ የምታያቸው ከዚያ ሊስት ካውኑት ውስጥ ከእንደዚህ አይጠፉም ያለኝ ነው ስለዚህ ችግር የለውም እንደዚህ አርገን አሁንም እንወጣለን ማለት ነው ሶስተኛው መንገድ አሁንም ከዛኛው አዛው ላይ ነን ያለን ምን ብለን ጽፋለን ዊንዶር እንግዲህ ራን ምትራዋን እቺን ቦክስ አለ ማምጣት እንዴት ማምጣት እንዳለብን ሶስት መንገድ መጠቀም አለባችሁ እያቻለሁ የማታውቁት ካላችሁ ብዙ ጊዜ ለኮምፒውተር አዲስ የሆናችሁ ሰዎች ካላችሁ ላታውቁት ይችላልላችሁ ከዛ አንፃር ነው ሶ አሁንም እዚህ ላይ ሁለቱን ጨርሰናል ሶስተኛው ምንድነው ፕሪፌች ልንጽፋለን ፕሪፌች እኔ እዚህ ላይ ከዛሬ በፊት ስለተጠቀምኩት ነው እዚህ ላይ ያመጣልኛል እዚህ ላይ መጠቀም ይችላልው ማለት ነው እናንተ ግን እዚህ ላይ የምታዩትን ስክሪን ላይ የምታዩትን ፒ አር ኢ ኤፍ ኢ TCH ብላችሁ ተጽፉና ኦኬ ትሉታላችሁ ማለት ነው ከዚህ ላይ you don't currently have permission to access the folder ይላል ችግር የለም continue ነው የምትሉት continue ስትሉት አሁንም እዚህ ላይ የምታዩት ፋይል ነው በጣም ኤክሰስ የሆነ ፋይል ነው ከእናንተ ላይ አሁን እኔ ከእኔ ከምታዩት የበለጠ ነው እዚህ ላይ አሁን ስክሮል እያደረኩ ላሳያችሁ ይሄ ሁሉ የማልጠቀምበት ፋይል ነው በቃ አንደኛ ስፔሲን ይዝብኛል የኮምፒውተርን ስፔስ ይዛል ቶሎ እንዳይከፍት ያደርግብኛል ማለት ነው ስለዚህ ቀድም እንደነገርኳቸው ኮንትሮል ኤ አደርግና ዲሊት እላለሁ ማለት ነው ቀድም እንዳልኳቸው አንዳንድ ፋይሎች የማይጠፉ አሉ እዚ ላይ አንድ ፋይል አለ የማይጠፋ ያለኝ ነው ስለዚህ እንደዚህ አድርገን ማጥፋት እንችላለን ማለት ነው ሌላኛው ዲስክ ክሊን አፕ የሚል ነው እሱን ዲስካችን ክሊን ማድረግ እንችላለን ማለት ነው እሱን ለማድረግ ምን ማድረግ አለብን እዚህ ላይ ሰርች ቦታ ላይ ጽፉና ዲስክ ብላችሁ ጽፉ ያመጣላችሁ አለ እዚህ ላይ ገና እኔ ዲን ጽፍ ነው ባንዴ ያመጣልኝ እዚህ ላይ እንደምታዩት ዲስክ ክሊን አፕ ብላችሁ ሙሉን መጻፍ ትችላላችሁ ለዚያ የመጀመሪያውን ሁለት ፊደል ግን እንደጻፋችሁ ያመጣላችኋል ማለት ነው ስለዚህ እሷን ክሊክ እናረጋለን ከዚህ ውስጥ ያመጣልናል የተለያዩ ድራይቨሮች አሉ ኮምፒውተራችን ላይ ወይም ፒሲያችን ላይ የተለያዩ ድራይቨሮች ይኖራሉ ይሄ አንድ ወይ ሁለት የኔ ለምሳሌ ይሄን ክሊክ ሳረገው ሶስት ድራይቨሮች አሉ ድራይቨር ሲ ድራይቭ ዲ ድራይቭ ኢ የሚባሉ ስለዚህ እነዚህ የመረጣችሁ ለምሳሌ ባይ ዲፎልት ብዙ ጊዜ ፋይሎች የሚቀመጡት እንደዚህ አፕሊኬሽንም ስንጭን ምንም ስንል ባይ ዲፎልት የሚቀመጡት ሲ ላይ ነው
ሶ ሲን ብታደርጉት ሞር የበለጠ አሪፍ ነው። ግን ሁሉችንም የመረጣችሁ ክሊን ማድረግ አለባችሁ። ስለዚህ እንደዚህ ትመርጡና አንዱን እኔ ለምሳሌ ሲን መረጥኩት። እናንተ ቅድም እንደነገርኳችሁ የፈለጋችሁ መርጣችሁ ኦኬ ማለት ትችላላችሁ። ስለዚህ እኔ ሲን ነው ይሄንን ኦኬ ለዋለሁ። ያው ትንሽ ይዘገያል አያችሁት፣ እንደዚህ ያመጣልኛል ማለት ነው። እንደዚህ ያመጣልኝ እንግዲህ እዚህ ላይ እንደምታዩት እዚህ ላይ ሰሌክት ማድረግ ይችላልው አለ ማድረግም ይችላልው። እነዚህን ሰሌክት ያልሆኑትን እዚህ ላይ አንድ ነገር ማስተዋወስ ያለባችሁ ምንም ስጋት እንዳይኖርባችሁ፣ ምናልባት ድሌት ስንለው ፋይላችን ወይም ዳታችን ይጠፋብናል ብላችሁ የምታስቡ ሰዎች ካላችሁ ምንም ችግር የለውም አታስቡ። ስለዚህ ክሊን አፕ ሲስተም ፋይል የምትለዋን እንነካለን ማለት ነው። ቀድም እንደነገርኳችሁ እንዳታስቡ፣ ምናልባት ዳታችን ይጠፋል ምን ይላል ብላችሁ እንዳታስቡ። ስለዚህ ክሊን ሲስተም የምትለዋን እንነካለን ማለት ነው። አሁንም ደግመን አንኑ ነው ያመጣልን። ስለዚህ ኦኬ ነው የምንለው። ምናልባት ቶሎ ይችን እንትኗን ላያመጣላችሁ ይችላል፣ መጠበቅ አለባችሁ። ይችን አሁን የሚያመጣው ቦክሱን ያመጣላችኋል። የኔ ትንሽ አሁን ይኸው ዘግየት ብሏል። ስለዚህ ትንሽ ትጠብቁታላችሁ። ትንሽ እንጠብቀውና ይከፍትልናል ማለት ነው። ኦኬ አሁን አመጥቶልኛል። እንግዲህ ቅድም እንደነገርኳችሁ ቶሎ አላመጣም፣ ያው ቪዲዮውን ፖዝ ስላረኩት ነው እንጂ ብዙ ጊዜ ቆይቷል ይችን ቦክስ ለማምጣት ማለት ነው። ስለዚህ አሁን ሲስተሞችን ያሉትን የማይጠቅሙ ቴምፖራሪ የሆኑ ፋይሎችን በራሱ ሰሌክት እያደረግልኝ ነው ማለት ነው። አሁን ይችን እንደጨረሰ ሌላ ደግሞ ድሌት ማድረግ ትችላለህ ወይ ምናምን የሚል ቦክስ ያመጣልኛል ማለት ነው። ይችን ክሊን ያደርግና ይጨርስና አሁን ሌላ ቦክስ ደግሞ ያመጣልኛል ማለት ነው። ኦኬ እንደዚህ ያደረግን ሁሌም እየገባን አሁን ያሳየኋችሁን ሜተዶች እየገባችሁ የማይጠቅሙ ፋይሎች ስለሆኑ ክሊን ማድረግ አለባችሁ ማለት ነው። ሁላቸውን አመጣልን ማለት ነው። እንደዚህ ያመጣልኝ። ስለዚህ አሁን ምንድን ነው የማደርገው? ኦኬ ነው የምለው ቀጥታ ኦኬ ለዋለሁ። እሺ እነዚህን ሰሌክት ማድረግ እንችላለን አለማድረግም እንችላለን፣ ችግር የለውም። እሺ ከዛ ኦኬ እንለዋለን ማለት ነው። አሁን አያችሁት፣ አር ዩ ሹር ወንት ቱ ፐርማነንትሊ ዲሊት ዚስ ፋይል። አሁን እዚህ ጋር ነው እናንተ ምናልባት ትሰጋላችሁ እያሰብኩት፣ እንዲሁም ምናልባት እኮ ዳታዬን ወይም ያስቀመጡን ዳታ ሊያጠፋብኝ ይችላል ብላችሁ የምታስቡ ሰዎች ስለምትኖሩ ብዬ ነው ቅድምም የነገርኳችሁ አስቀድሜ ማለት ነው። ስለዚህ ይሄ ምንም ችግር የለውም፣ እኔ ብዙ ጊዜ ስለተጠቀምኩበት ማለት ነው። የምታስቡ ሰዎች ካላችሁ ቅድም እንደነገርኳችሁ አታስቡ። እንግዲህ ላይ የምታዩት ዩ ካን ዩዝ ዲስክ ክሊን አፕ ፍሪ አፕ 14.8 ጊጋባይት ኦፍ ዲስክ ስፔስ ኦን ሲላል። ስለዚህ ውስጥ 14.8 ጊጋባይት ዲስክ አገኘው ማለት ነው። እዚህ ነጻ አደረኩት ማለት ነው። እኔ ማለጠቀምበት ፋይል ዝም ብሎ በራሱ የሚከፍታቸው ፋይሎች እኛ የማናያቸው የት ቦታ እንደሚቀመጡ የማናቃቸው ፋይሎች ናቸው አሁን እስካሁን ያሳየዋችሁ ማለት ነው። ስለዚህ እነዚህን 14.8 ጊጋባይት ማለት ብዙ ነው። ሶ ስለዚህ ድሌት ፋይል ምትለዋን ትነኩታላችሁ ማለት ነው። ምንም ችግር የለውም። ድሌት ፋይል የሚለውን እንነካለን ማለት ነው። መቼም የድሌት ፋይሉ ወይም ዳታ ድሌት ቢያደርግብኝ እኔ የራሱ ማድረግ አልፈልግም ነበር። ስለዚህ ምንም ነገር ሀሳብ ያገባቸው አሁን ክሊን እያደረገልኝ ነው ማለት ነው። ትንሽ እንጠብቀዋለን። አንድ ነገር ይህንን ክሊን ስታደረጉ ምንም አፕሊኬሽን ባትከፍቱ አሪፍ ነው። ሌላ አፕሊኬሽን ከፍታችሁ ይህን ክሊን ለማድረግ ከሞከራችሁ ይችኛዋ ቶሎ አይጨርስላችሁም፣ ቢዚ ይሆናል። አሁንም እንደምታዩት ቶሎ አልጨረስም። እኔ ምንም አፕሊኬሽን ወይም ሌላ ሶፍትዌር የከፈትኩት ነገር የለም። ስለዚህ በተለይ ኢንተርኔት ወይም ብራውዘር ላይ ከፍታችሁ ይህንን ክሊን አደርጋለሁ የምትል ከሆነ ቢዚ ይሆንባቸዋል፣ ቶሎ አይጨርስላችሁም ማለት ነው። አሁን ጨርሶልኛል።
አራተኛው ላይ ነን ያለ ነው። እዚ ላይ እንግዲህ ሌላኛው እና ዋናው ነገር ሪሳይክል ቢን እስካሁን ያጠፋናቸው ፋይሎች ቴምፖራሪ ፋይሎች በሙሉ ሪሳይክሊንግ ቢን ናቸው ያሉት ማለት ነው። ስለዚህ ሪሳይክሊንግ ቢን ልግባና እዚህ ጋር ሪሳይክሊንግ ቢን እንትሏል ንክፈታት ዳብል ክሊክ አድርጌ ተከፈተውትና ቅድም ያጠፋናቸው ፋይሎች በሙሉ እዚህ ውስጥ ናቸው ያሉ። ስለዚህ አጥፍተናል ብለን ጨርሰን ዝም ብለን መዝጋት የለብንም። ስለዚህ ዋናው ነገር እንዲሁም ይሄ ነው። በጣም ቢዚ ከሚያደርገው ፒሲያችን ወይ ላፕቶፓችንን ቢዚ ከሚያደርግብን ነገሮች አንዱ ዋነኛው ይሄ ነው። ምክንያቱም ለምን መሰላችሁ አሁን ቅድም ያጠፋናቸው ፋይሎች በሙሉ እዚህ ላይ አሉ ማለት ነው። ስለዚህ አሁን እዚህ ላይ ሪስቶር ማድረግ እንችላለን ወደ ቀደመው ነገር ማለት ነው። ብዙ ጊዜ እኛ አስበነውም ሊሆን ይችላል ሳናስበው ዳታችንን ዲሊት ካደረግነው ወይም ሌላ ሰው ዲሊት ካደረገብን ሪሳይክሊንግ ቢን ገብተን ሪስቶር ማለት እንችላለን ማለት ነው። እንደዚህ አድርገን ራይት ክሊክ አድርገን ሪስቶር ማለት እንችላለን ማለት ነው ከፈለጋችሁ። ስለዚህ እኔ አሁን ሰሌክት ኦል አረግና ሁሉንም ዲሊት ላለው ማለት ነው። ስለዚህ አር ዩ ሹር you want to permanently delete this file ነው የሚለው። አንድ ነገር ማሰብ ያለባችሁ ይሄ permanently ነው የሚያጠፋው ማለት ነው። ቅድም ያጠፋናቸው አሁን እዚህ ራስ ሪሳይክሊንግ ቢን ይገቡ ነበር፣ አሁን ግን ቶታሊ በሙሉ ይጠፋሉ ማለት ነው። ስለዚህ 669 አይተሞች አሉ ማለት ነው፣ ሪሳይክሊንግ ቢን ያሉ ማለት ነው። ስለዚህ እነዚህን ማጥፋት አለብን ማለት ነው። ስለዚህ yes ልዋለሁ፣ እኔ አልፈልግም ማጥፋት ፈልጋለሁ ያልኩት ነው። እንደዚህ ያደረግነ ፒሲያችንን ነፃ ማድረግ እንችላለን። ስፔሱንም እንዲሁም ቢዚ የሚሆንብንን ነገር ማጥፋት እንችላለን ማለት ነው። ኦኬ፣ ስለዚህ አሁን ሪሳይክሊንግ ቢን እንደምታዩት ምንም ነገር የለውም፣ ፍሬ ነው። በቃ ምንም ቢዚ አያደርግብንም። አሁን ፒሲያችንን ስንከፍት በፈለግነው ሰዓት በፈለግነው ጊዜ ይከፍትልናል ማለት ነው። ስለዚህ በዚህ መንገድ ማጥፋት እንችላለን። ሌላኛው አንድ ነገር ማሳየት የፈለኩት ነገር ብዙን ጊዜ እኛ ሳንፈልግ ፒሲያችን ስንከፍት በራሱ ጊዜ የሚከፍትብን አፕሊኬሽን አለ። እኛ ሳንፈልግ ፒሲውን ልክ እንደከፈትን ራንደምሊ የሚከፈቱ አፖች አሉ። ስለዚህ እነሱ የሚያስቸግሯቸው ከሆነ ምን ማድረግ አለባችሁ? እዚህ ላይ ስታርት ሰርች ቦታ ላይ ስታርት አፕ ብላችሁ ገብታችሁ ይሄንን ስታርት አፕ ብላችሁ መግባት ትችላላችሁ። አንዳንዴ እኛ ሳንከፍታችሁ በራሳቸው ጊዜ የሚከፍቱ ራንደምሊ ልክ ፒሲውን እንደከፈትን ወይም ላፕቶፓችንን ወይም ኮምፒውተራችንን እንደከፈትን ያመጣብናል ማለት ነው። ስለዚህ እንደዚህ ይመጣልናል ማለት ነው። ምናልባት እንግዲህ ዊንዶ 11 ብዙ ፊቸሮች አሉት፣ የተለያየ ነው እንትኑ ከዊንዶ 11 ከ10 ጋር ማለት ነው። ስለዚህ እናንተ ዊንዶ 10 ከተጠቃሚ ከሆናችሁ ይሄው እንዳለንም ያመጣላችሁ። እኔ ግን አሁን ይሄን ስከፍተው እንዳለ ሌላ ሁሉ አመጣ። ስለዚህ ስታርታፕ ምትሏል መርጣለሁ ማለት ነው። ከዚህ ውስጥ እነዚህ የእናንተ ኦን ኦን ናቸው በሙሉ ማለት ነው። የእናንተ ይሁን እንደዚህ ነው የሚሆነው፣ በሙሉ እንደዚህ ኦን ኦን ነው የሚሆኑት ማለት ነው። ስለዚህ እነዚህን በሙሉ ኦፍ ኦፍ ማድረግ አለባችሁ ማለት ነው። ኦፍ ኦፍ ማድረግ አለባችሁ። ያ ማለት ባክግራውንድ እናንተ ሳታዩት ራሱ ኢንተርኔትም ሲያገኝ በራሱ አፕዴት የሚያደርጋቸው አፕሊኬሽኖች አሉ፣ እነሱን አፕዴት ያደርጋል። ሌላኛው ኮምፒውተራችሁን ቢዚ ያደርግባቸዋል። ሌላኛው ደግሞ እናንተ መክፈት ሳትፈልጉ ዝም ብሎ በራሱ የሚከፍታቸው አፕሊኬሽኖች አሉ። ስለዚህ እነሱን እዚህ ውስጥ ገብታችሁ ኦፍ ማድረግ ትችላላችሁ ማለት ነው። በሙሉ እዚህ ያሉትን ሊስቶችን በሙሉ ከፈለጋችሁ ራሱ እንዲከፍትልኝ ይፈልጋለሁ ካላችሁ መተው ትችላላችሁ። ግን እኔ ሪኮመንድ ማድረጋችሁ እነዚህን ኦፍ ታደርጓቸው
ለእናንተ ለኮምፒውተሩም አሪፍ ነው ብዬ አስባለሁ። የኔ መስላል እንግዲህ የዛሬ ስኩት አፕሊኬሽን ማለት ለእናንተ ይጠቅማል ብዬ ያመጣሁት ቪዲዮ ይሄን ይመስላል። በሌላ ፕሮግራም እስከምንገናኝ እንግዲህ ሰብስክራይብ ማድረግ እንዳትረሱ። ስለዚህ ሰብስክራይብ ያደረጋችሁ ሰዎች ሰብስክራይብ አድርጉት፣ እንዲሁም ላይክ ማድረግ እንዳትረሱ፣ እንዲሁም ለሌሎች ሼር አድርጓቸው። ምናልባት ይሄንን የሚያውቁ ሰዎች ይኖራሉ፣ ለነሱም እንዲያውቁት ብታደርጉ አሪፍ ነው። ያውቁት ማሳወቅ መልካምነት በጎነት ነው። ለዛሬ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቻው ቻው፣ ባይ ባይ።